ፓርቲዎች የትህዴንን ፖለቲካዊ ውሳኔ ደገፉ። በኤርትራ መንግስት ስር ሆነው የትግራይ ህዝቦች ዲሞክራሲያዊ ንቅናቄ ትህዴን በሚል መጠሪያ ተደራጅተው የትጥቅ ትግል ሲያካሂዱ የቆዩት ኃይሎች ወደ ሰላም ለመምጣት ያደረጉትን ፖለቲካዊ ውሳኔ የሚደግፉት መሆኑን የተለያዩ ተፎካካሪ ፓርቲዎች ገልጸዋል። ሌሎችም ኃይሎች የትህዴንን አርያ በመከተል ወደ ሰላም እንዲመጡ ጥሪ አቅርበዋል። አንድነት ለዲሞክራሲና ለፍትህ አንድነት፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ፣ የኢትዮጵያ ዲሞክራቲክ ፓርቲ ኢዴፓና የኢትዮጵያ ራይ ፓርቲ ኢራፓ ትናንት ለጋዜጣው ሪፖርተር እንደተናገሩት የትህዴን አባላት የትጥቅ ትግሉ ትርጉም የሌለውና እንደማያዋጣ ተረድተው የትግላቸውን አቅጣጫ ወደ ሰላም በመቀየር አገራቸው ለመግባት ያደረጉት ጥረት የሚደነቅ ነው፣ ለአገሪቱ ህዝብና መንግስት የሚበጅ ነው ብለዋል። አንድነት ሊቀመንበር አቶ ትግስቱ አወሉ የትህዴን ወደ ሰላም መምጣት ለተጀመረው የልማት ጉዞ ቀጣይነት የበኩሉን አስተዋጽኦ እንደሚያበረክት ተናግረዋል። ንቅናቄው የኃይል አማራጭን ተከትሎ ሲኖር ቆይቶ አሁን ወደ ሰላም መምጣቱ ተቀባይነት ያለውና ፓርቲያችንም የሚደግፈው ጉዳይ ነው ብለዋል። የአገሪቱን ቀጣይ ዲሞክራሲያዊ ስርዓት ለመገንባት የሚቻለው በሰላማዊና በሰለጠነ መንገድ ነው ያሉት ሊቀመንበሩ በዓለም ላይ በዲሞክራሲያዊ ስርዓት የሰለጠኑ ሀገራት ተመክሮም የሚያሳየው ይህንን መሆኑን አስረድተዋል። በመሆኑም በአገሪቱ ዲሞክራሲያዊ ስርዓት መገንባት የትጥቅ ትግልን እንደ አማራጭ የሚጠቀሙ እንደ ግንቦት ሰባት ያሉ አካላት የትህዴንን መስመር ሊከተሉ እንደሚገባ አስገንዝበዋል። የመድረክ ምክትል ሊቀመንበርና የህዝብ ግንኙነት ኃላፊ አቶ ጥላሁን እንደሻው በበኩላቸው ፓርቲያቸው ማንኛውንም ትግል በሰላማዊ መንገድና ህዝብን በማይጎዳ መልኩ መካሄድ እንዳለበት የሚያምን እንደመሆኑ የትጥቅ ትግል ለሚያካሂዱ አካላት በተደጋጋሚ የሰላም ጥሪ ሲያካሄድ መቆየቱንም አስታውሰዋል። የትህዴንም ወደ ሰላማዊ መስመር መግባት ትክክለኛና ወቅቱ የሚፈልገው ጉዳይ መሆኑን ጠቁመው ተመሳሳይ እንቅስቃሴ የሚያደርጉ አካላትም ጥያቄያቸውን በጠረጴዛ ዙሪያ መፍታት እንደሚገባቸውና ወደ ሰላም እንዲመጡም ጥሪ አቅርበዋል። የኢዴፓ የህዝብ ግንኙነት ኃላፊ አቶ ወንደሰን ተሾመ በበኩላቸው ፓርቲያቸው ምንም እንኳን በጉዳዩ ዙሪያ የአንድ ወገን መረጃ ያለው በመሆኑ ሙሉ ለሙሉ አቋም ለመያዝ ባይችልም እንደ ፓርቲ ግን የሚከተለው ሰላማዊ ትግል እንደመሆኑ የንቅናቄውን ወደ ሰላም መምጣት የሚደግፈው መሆኑን ተናግረዋል። የኢራፓ ፕሬዝዳንት አቶ ተሻለ ሳብሮም በአገሪቱ ብሔራዊ መግባባት ካልተፈጠረ አገሪቱን ወደ አላስፈላጊ ግጭት የሚያመሩ እንቅስቃሴዎች መኖራቸውን ለመንግስት ሲጠቁም መቆየቱን አስታውሰዋል። የትጥቅ ትግልን እንደ አማራጭ ይዘው የሚንቀሳቀሱትንም ሰላማዊ የትግል ስልት እንዲከተሉ በተደጋጋሚ ጥሪ ሲያደርግ መቆየቱንም ነው የገለጹት። ዘገባውን ያደረሰን የኢትዮጵያ ፕሬስ ድርጅት ነው።